ጤና ስጥልኝ ክብራት ተመልካቾቻችን ከሐረሪ ቴሌቪዥን የለቱን ዜናዎች ወደ እናንተ እናደርሳለን ከዜናዎቹ ጋር በተለይም ደሴ የሐረሪ ክልል በግብርና ማኒፋክቸሪንግ ዘርፍ ትልቅ የመልማት አቅም እንዳለው ተገለጸ ይህ የተገለጸው በዛሬው ዕለት እንደ ሀገር አቀፍ ደረጃ በሐረሪ ክልል የልማት ባንክ ለሥራ ፈጣሪዎች ስልጠና መስጠት በጀመረበት መድረክ ላይ ነው ዘገባው የአሚር ዑስማን ነው ተጨማሪው በተከታይነት ይቀርባል በዛሬው ዕለት እንደ ሀገር አቀፍ ደረጃ በሐረሪ ክልል የልማት ባንክ ለሥራ ፈጣሪዎች ስልጠና መስጠት ጀመረ። በስልጠናው ላይ ተገኝተው ንግግር ያደረጉት የሐረሪ ክልል ኢንተርፕራይዞችና ኢንዱስትሪ ልማት ቢሮ ኃላፊ ወይዘሮ ሰሚራ ዩሱፍ እንደተናገሩት የሐረሪ ክልል በግብርናው ማኒፋክቸሪንግ ዘርፍ በተለይም በፍራፍሬ ማቀነባበሪያ ኢንዱስትሪ ዘርፍ ትልቅ አቅም እንዳለው ተናግረዋል። በዘር ያለንን አቅም በመጠቀምና የሥራ አጥ ቁጥርን በመቀነስ የክልሉ ኢኮኖሚ ለማሻሻል እየተሰራ እንደሚገኝም ገልጸዋል። በሀገር አቀፍ ደረጃ በልማት ባንክ በኩል የሥራ ክህሎቶቻችንንና የሥራ ፈጠራን ለማጠናከር በዛሬው ዕለት እየተሰጠ የሚገኘው ስልጠና ለሀገሪቱ ትልቅ ፋይዳ እንዳለውም ተናግረዋል። ለሀገሪቱ ኢኮኖሚ መሻሻል ከፍተኛው ሚና የሚጫወተው የአነስተኛና መካከለኛ ኢንተርፕራይዞች መሆናቸውን በመጠቆም በዘርፉ ላይ ትኩረት በመስጠት እንደሚሰራ ገልጸዋል። ወይዘሮ ሰሚራ አክለውም ዛሬ ለአራተኛ ጊዜ የሚሰጠው ይህ ስልጠና በክልላችን ለሚገኙ የመስራት ፍላጎት ያላቸው ኢንተርፕራይዞች፣ የሥራ ሐሳብ ላላቸው በርካታ ወጣቶች ትልቅ ዕድል እንደሚሆንም ተናግረዋል። በዚህ ስልጠና ውስጥ የሚሳተፉ የክልላችን ሥራ ፈጣሪዎች ልማት ባንኩ ባመቻቸው ዕድል በመጠቀም የሥራ ሐሳቦቻቸውን ወደ ተግባር እንዲቀይሩና የራሳቸውንም ሆነ የክልላቸውን ኢኮኖሚ እንቅስቃሴ ላይ የድርሻቸውን እንዲወጡም ጥሪያቸውን አቅርበዋል። የሐረሪ ክልል ልማት ባንክ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ከበደ አዱኛ በበኩላቸው በተፈጠረው ዕድል በመጠቀም ሰልጣኞች ስልጠናውን በሚገባ መከታተል እንደሚገባቸው ተናግረው ከካፒታል ጋር ተያይዞ ስልጠናውን በተግባር ማዋል ላይ እክል ካለ ባንኩ ባመቻቸው ዕድል መጠቀም እንደሚቻልም ገልጿል። ስልጠናውን እንደ ሐረሪ ክልል በአራተኛው ዙር የተመዘገቡት 2200 መሆናቸውን ተናግረዋል። ከዓለም ባንክ በተገኘ ድጋፍ 200 ሚሊዮን ዶላር በላይ ድጋፍ በመላ ሀገሪቱ 67 ከተሞችና በ95 ማዕከላት ከ112000 በላይ የአራተኛ ዙር ሰልጣኞች ስልጠናውን እየወሰዱ ሲሆን ስልጠናው እስከ የካቲት 18 2015 ድረስ እንደሚቆይም የወጣው መርሃ ግብር ያስረዳል። እንደ ሀገር የታቀደው የሌማት ትሩፋትን ለማሳካት የሐረሪ ክልል ምቹ ሁኔታ እንዳለው ተገለጸ። የሐረሪ ክልል ግብርና ቢሮ ከፌደራል የእንስሳትና አሳ ዘርፍ ልማት ፕሮጀክት ጋር በመተባበር ከዘርፉ ባለድርሻ አካላት ጋር ውይይት አካሂዷል። ዘገባው የፋሚዚ ያደረው ተጨማሪውን አያንቶ አህመድ። የሐረሪ ክልል ግብርና ቢሮ ከፌደራል የእንስሳትና አሳ ዘርፍ ልማት ፕሮጀክት ጋር በመተባበር ከዘርፉ ባለድርሻ አካላት ጋር ውይይት አካሂደዋል። በምክክር መድረኩ ላይ በመገኘት ንግግር ያደረጉት የሐረሪ ክልል ግብርና ቢሮ ምክትል ኃላፊ አቶ ሻሚ አብዲ የሐረሪ ክልል ከሌማት ትሩፋት ዘርፎች መካከል የአሳ ምርትን ለማልማት ምቹ ሁኔታ እንዳላት ተናግረዋል። በሐረሪ ክልል አምራቾችና የአቀነባባሪዎችን ምርታማነትና የንግድ ልውውጥን ለማሳደግ በተጨማሪም በእንስሳት እና አሳ ዘርፎች ለማጠናከር የዘርፉ አምራቾችን አሰልጥኖ ለማብቃት እየተሰራ መሆኑን ምክትል ኃላፊው ተናግረዋል። በግብርና ሚኒስቴር የአሳ ልማት ዘርፍ ዋና ዳይሬክተር ዶክተር ፋሲል ዳይት በበኩላቸው እንደ ሀገር በገበያ ላይ ተፈላጊና ተመራጭ የሆኑ የአሳ ዝርያዎችን ለማምረት እየተሰራ መሆኑን ተናግረዋል። ኢትዮጵያ በዓመት 100 ሺህ ቶን አሳ የማምረት አቅም እንዳላት የገለጹት ዳይሬክተሩ 880 ሺህ ስኩዌር ኪሎ ሜትር ለአሳ ምርት ምቹ የሆነ መሬት መኖሩን ገልጸዋል። በሐረሪ ክልል ግብርና ልማት ቢሮ የአሳ ልማት አስተባባሪ አቶ አልዋን ዩሱፍ በሐረሪ ክልል የአሳ ምርት የተጀመረው በ2008 ዓ.ም መሆኑን ተናግረዋል። በሐረሪ ክልል 2273 አርሶ አደሮች በአሳ ልማት ላይ መሰማራታቸውን በመግለጽ ለአሳ ምርት የተዘጋጀው 6000 የውሃ ሸራዎች መኖራቸውን አስተባባሪው ተናግረዋል። ሐረሪ ክልል ለአሳ እርባታ የሚሆኑ ምቹ የአየር ሁኔታና የውሃ አቅርቦት ቢኖርም አርሶ አደሩ በዘርፉ ላይ ያለው አመለካከት የተዛባ መሆኑ በዘርፉ ላይ ለተሰማሩ ባለሙያዎችና አምራቹ የስልጠና መስጠት አስፈላጊ መሆኑን በምክክር መድረኩ ላይ ተነስቷል። በምክክር መርሃ ግብሩ ላይ የተሳተፉ የግብርና ባለሙያዎች በድሬ ጠያራና ሐኪም ወረዳ ላይ የለሙ የሚገኙ የአሳ ምርቶች ተጎብኝተዋል። ደም የመለገስ ባህላችንን በማሳደግ በደም እጦት ምክንያት የሚሞቱ ዜጎችን በተለይም የእናቶችን ሞት ማስቆም እንደሚገባ ተገለጸ። ላይፍ ሆፕ ኢኒሼቲቭ በጎ አድራጎት ድርጅት ከህይወት ፋና ሁሉ አቀፍ ልዩ ሆስፒታል ጋር በመተባበር ደም በመለገስ እናቶችን ከሞት እንታደግ በሚል መሪ ቃል የደም ልገሳ መርሃ ግብር አካሂደዋል። ዘገባው የሐምዛ ዩሱፍ ነው። ተጨማሪውን ጅላሎ ኑር ያቀርበዋል።
Life of Hope Initiative የተባለ በጎ አድራጎት ድርጅት ደም በመለገስ የእናቶችን ህይወት እንታደግ በሚል መሪ ቃል ከህይወት ፋና ሁሉን አቀፍ ልዩ ሆስፒታል ጋር በመተባበር የጤና ባለሙያዎች የደም ልገሳ መርሃ ግብር አካሂደዋል። በደም ልገሳው ላይ የተሳተፉት የሐረማያ ዩኒቨርሲቲ ጤና ሳይንስና ሕክምና ኮሌጅ ዲን ቺፍ ኤግዚኪዩቲቭ ዳይሬክተር ዶክተር አህመድ መሐመድ በየዕለቱ በደም እጦት የሚከሰተውን የእናቶችን ሞት ለመታደግ የጤና ባለሙያዎች በግንባር ቀደምነት ደም ልገሳ መርሃ ግብሩ ላይ ሊሳተፉ ይገባል ብለዋል። አብዛኛው የህብረተሰብ ክፍል በደም ልገሳ ላይ ባለው አሉታዊ አመለካከት በደም ባንኮች የደም እጥረት መከሰቱን የገለጹት ዶክተር አህመድ ይህ መርሃ ግብር የህብረተሰቡን ግንዛቤ ለማሳደግ የሚረዳ መሆኑን ነው ያስታወቁት። ደም መለገስ ሌሎችን ከመርዳት ባለፈ ለራስ ጤናም ጠቃሚ መሆኑን አስረድተዋል። ደም ህይወት ነው። እኛ ደግሞ ሆስፒታልን እንደሚመራ ሆስፒታልን ታካሚን እንደሚያገለግል ሰው እንዲሁም እንደ ሐኪም ብዙ ሰዎች ሲሞቱ በደም እጦት የሚጎዱ ሰዎችን ስናይ እንውላለን። በአካባቢያችን እንግዲህ ትንሽ አስቸጋሪ የሆነ ባህል የግንዛቤ ማነስ ያለ በሚመስል መልኩ ሰው ደም አይለግስም። በጣም ብዙ የደም ችግር አለ። ወላድ እናቶች በደም እጦት ሲሞቱ እናያለን። ደም ብቻ ደም አግኝተው ሙሉ ደም ሳያስፈልጋቸው ከደም ውስጥ የሚወጡ የደም ላይክ ብለድ ፕሮዳክትስ የምንላቸው ያንን የሚፈልጉ ያን ማግኘት አጥተው አቅቷቸው የሚሞቱ ሰዎች እናያለን። ስፔሻሊ ወላድ እናቶች ለመውለድ መታ ትሞታለች። ስለዚህ ይሄንን እንግዲህ ደም ሰጥተን አንደኛ በሩን መክፈት አለብን፣ ለሌሎችም እንዲሰጡ ማስተማሪያም ጭምር ነው። ሁለተኛ ደግሞ ለኛም ጤንነት ደም በተደጋጋሚ ጊዜውን ጠብቆ ሬጉላርሊ የምንሰጥ ከሆነ ለኛ ሰውነትም ለራሳችንም ጤንነት አስፈላጊ መሆኑንም ስለምናም ይህንን ደም ልንሰጥ ወስነናል። የላይፍ ኦፍ ሆፕ ኢኒሽቲቭ በጎ አድራጎት ድርጅት አስተባባሪ አቶ ሂርኮ አሰፋ የጤና ባለሙያዎችን በማሳተፍ ደም ልገሳ ማካሄዳቸው የደም እጥረት ጋር ተያይዞ ያለውን ክፍተት በቅርበት ስለሚያውቁት ችግሩን ለማቃለል ታስበ መሆኑን ነው ያስታወቁት። ህብረተሰቡ ዘንድ የሚታየው ከደም ልገሳ ጋር ተያይዞ የሚታየው የግንዛቤ ማነስ ሊሰራበት እንደሚገባ ማስታውሰዋል። እናቶች እንዳይሞቱ ሁሉም ደም መለገስን ባህል ማድረግ አለበትም ነው ያሉት። ግን ደም ስሰጥ አንደኛ ተመርምሮ ነው ደም መስጠት ይችላል ወይ አይችልም የሚባል ሁሉም ተመርምሮ እንዲሰጥ ይችላል። ስለዚህ ደም መስጠት ብሔርን አይለይም፣ ጾታን አይለይም፣ የትምህርት ደረጃን አይለይም፣ የኑሮ ደረጃውን አይለይም። ስለዚህ የሚለየን ምንድነው? የሰውን ህይወት ወይም ደግሞ እናትን መውደድ፣ እህትን መውደድ፣ ወንድምን መውደድ፣ አባት የአባት ፍቅር ካለ ሁሉም ሰው ህይወትን ለማትረፍ ደም መስጠት ይገባል ማለት ነው። በህይወት ፋና ሁሉን አቀፍ ልዩ ሆስፒታል አዋላጅ ጤና ባለሙያ መሰረት ወልዴ በበኩላቸው በደም ልገሳው እናቶች በሚያዋለዱበት ወቅት በሚፈሳቸው ደም ምክንያት ተተኪ ደም አጥተው በርካታ እናቶች በደም እጦት ለሞት ሲደረጉ ማየት በጣም የሚያሳምም ነው ብለዋል። የእናት ሞት የአንድ ሰው ሞት ሳይሆን የቤተሰብ ሞት መሆኑን በመረዳት ህብረተሰቡም ደም መለገስ አለበት ብለዋል። የምሰራው ማዋለጃ ክፍል ውስጥ ነው። እዛ በምሰራበት ወቅት ብዙ እናቶች ደም በማጣት ህይወታቸውን ያጣሉ። ያ ደግሞ የእናት ሞት ማለት የአንድ ሰው ሞት ብቻ አይደለም፣ የቤተሰብ ብሎም የሀገር ሞት ነው። ስለዚህ ከሙያዬ ባሻገር ቢያንስ ደሜንም በመለገስ የአንድ እናትን ህይወት ማትረፍ ብችል በሚል እንደገና ሌሎችንም ለማስተማር ማህበረሰባችን ደም በመለገስ ዙሪያ የማህበረሰባችን አመለካከት ዝቅተኛ በመሆኑ ማህበረሰቡንም ለማስተማር እንደ አርያ ለመሆን ጭምር ነው ማለት ነው። የህይወት ፋና ሆስፒታል በተለይ ለምስራቁ የኢትዮጵያ ክፍል ሪፈራል ሆስፒታል ሆኖ የሚሰራ እንደመሆኑ መጠን ከፍተኛ የደም ፍላጎት መኖሩን የገለጹት ባለሙያዎች ህብረተሰቡ ደም የመለገስ ባህልን ሊያሳድግ ይገባል ብለዋል። ወደ ሀገር አቀፍ ዘገባዎች አለፍን። የኢትዮጵያ ልማት ባንክ አራተኛው ዙሪያ አነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች ስልጠና አስጀመረ። በሌላ ዜና ኢትዮጵያና ጣሊያን የተፈራረሙትን የልማት ትብብር ማዕቀፍ በፍጥነት ወደ ትግበራ ለማስገባት በቁርጠኝነት እንደሚሰሩ ገለጹ። እኝንና መሰል ሀገር አቀፍ ዘገባዎችን ሌንሽ መልስ በተከታይነት ታቀርበዋለች። የኢትዮጵያ ልማት ባንክ አራተኛው ዙር የአነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች ስልጠና አስጀመረ። በሚሊኒየም አዳራሽ 4000 ሰልጣኞች በተገኙበት በይፋ የተጀመረው ስልጠናው በመላ ሀገሪቱ በ57 ከተሞች በ95 ማዕከላት 112000 ሰልጣኞች ስልጠናውን ይወስዳሉ ተብሏል። የስልጠና ማስጀመሪያ መርሃ ግብሩ ላይ የአዲስ አበባ ከተማ ከንቲባ አዳነች አቤቤ፣ የስራና ክህሎት ሚኒስትር ሙፈሪያት ካሚል እንዲሁም የልማት ባንክ ፕሬዚዳንት ዶክተር ዮሐንስ አያሌው ተገኝተዋል። ከንቲባ አዳነች አቤቤ በዚህ ወቅት እንዳሉት አነስተኛና መካከለኛ ኢንተርፕራይዞች በእንደዚህ አይነት
ስልጣና መታገዛቸው የኢኮኖሚ መሻሻል ለማምጣት ያስችላል። ስልጣኞችም ስልጣናውን በንቃት እንዲከታተሉ አሳስበዋል። የባንኩ ፕሬዝዳንት ዶክተር ዮሐንስ አያሌው ስልጣናው ካለም ባንክ ጋር በትብብር እንደሚሰጥ ገልጸው በዚህም ካለፉት 3 ዙሮች በበለጠ ከፍ ያለ ስልጣን ስልጣናየው ሰደ እንደሚገኝ ተናግረዋል። በዚህም ካለፉት 3 ዙሮች በበለጠ ከፍ ያለ ስልጣን ስልጣናየው ሰደ እንደሚገኝ ተናግረዋል። ባንኩ ስካውን ባደረገው ስልጣና በደምሩ 33000 ስልጣኞችን አብቅቶ በሊዝ ፋይናንስ 20 ቢሊዮን ብር ጥቅም ላይ መዋሉን ተናግረዋል። ኢትዮጵያና ጣሊያን የተፈራረሙትን የልማት ትብብር ማዕቀፍ በፍጥነት ወደ ተግባር ለማስገባት በቁርጠኝነት እንደሚሰራ ተገለጸ። የስራና ክህሎት ሚኒስትር ወይዘሮ ፍራት ካሚል በኢትዮጵያ የጣሊያን አምባሳደር ኦጎስቲኖ ፓሌሴ ጋር በስምምነቱ ዙሪያ ውይይት አድርገዋል። በቅርቡ የተፈረመው የልማት ትብብር ስምምነት ማዕቀፉ ጣሊያን በኢትዮጵያ የክህሎት ልማቱን በሚደግፉ የስራ ዕድል በሚፈጥሩና የኢኮኖሚ መነቃቃትን በሚያፋጥኑ ጉዳዮች ላይ ለመሳተፍ ፍላጎት ያሳየችበት መሆኑን የስራና ክህሎት ሚኒስትር አመልክተዋል። በውይይቱ የጣሊያን መንግስት የልማት ትብብር ማዕቀፍ ወደ መሬት ማውረድ በሚቻለበት ሁኔታ ላይ በትኩረት እንደሚሰራ መግለጹን የስራና ክህሎት ሚኒስትር ወይዘሮ ፈሪያት ካሚል ተናግረዋል። በኢትዮጵያ የጣሊያን አምባሳደር ኦጎስቲኖ ፓሌሴ በበኩላቸው የጣሊያን መንግስት ስምምነቱ አገር በቀል የኢኮኖሚ ማሻሻያውን ለመደገፍ ያለው ፋይዳ ወሳኝ በመሆኑ ለስኬታማነቱ አስፈላጊውን ጥረት እንደሚያደርጉ ገልጸዋል። የመጀመሪያውን አህጉር አቀፍ የሃይማኖት ተቋማት የምክክር ጉባኤ የካቲት 21 ቀን 2015 ዓ.ም በአዲስ አበባ ሊካሄድ መሆኑን ኢትዮጵያ ሃይማኖት ተቋማት ጉባኤ አስታወቀ። ኢትዮጵያ ሃይማኖት ተቋማት ጉባኤ በአዲስ አበባ የሚካሄደውን አህጉር አቀፍ የሃይማኖት ተቋማት የምክክር መድረክ አስመልክቶ ለመገናኛ ብዙሃን መግለጫ ሰጥቷል። መግለጫውን የሰጡት የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደሰ ጉባኤው በመጪው ሳምንት የካቲት 21 2015 ዓ.ም በአፍሪካ ህብረት መሰብሰቢያ አዳራሽ ይካሄዳል ብለዋል። ጉባኤው በየዓመቱ ከአፍሪካ ህብረት ጉባኤ ማግስት እንደሚካሄድ ተገልጿል። ከተለያዩ ዓለም አቀፍ ተቋማት ጋር በመተባበር የሚካሄደው የጉባኤ ሃይማኖታዊ ትብብርን የአማኞችን አብሮነት የማጠናከር ዓላማ ያነገበ መሆኑ ተነግሯል። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ በወቅታዊ ጉዳዮች ላይ ከሀገር ሽማግሌዎች ጋር ተወያይተዋል። በውይይት መድረኩ ርዕሰ መስተዳድር ሙስጠፌ በወቅታዊ ክልላዊና ሀገራዊ ጉዳዮች ላይ ሰፊ ገለጻና ማብራሪያ ሰጥተዋል። የሀገር ሽማግሌዎቹ በበኩላቸው በክልሉ ብሎም በሀገሪቱ ህዝቦች መካከል አንድነትን በማጠናከር ሰላምና ልማት እንዲረጋገጥ የበኩላቸው ሚና እንደሚወጡ ተናግረዋል። ለተግባራዊነቱም ከመንግስት ጋር በቅንጅት እንደሚሰሩ አመላክተዋል። በመድረኩ የክልሉ ምክትል ርዕሰ መስተዳድር ኢብራሂም ኡስማን፣ የክልሉ ብልጽግና ፓርቲ ኃላፊ ኢንጂነር መሐመድ ሻሌና ሌሎች ክልሉ ከፍተኛ የስራ ኃላፊዎች ተሳትፈዋል። ክብራት ተመልካቾቻችን ከሐረሪ ቴሌቪዥን ለለቱ ያዝንላችሁ ዜናዎች ከታተላችሁት ይመስል ነበር። አብራችሁን ስለቆያችሁ ከልብና አመሰግናለን። ብሩክ